ከሴክሹዋል ኢንተርኮርስ በኋላ እርግዝና እንዲከሰት ስፐርም በቫጂና ወይም በከረቤዛ ወደ ላይ ወይንቶ በማህፀን በር ቀዳዳ ወይም በሰርቪካል ኦፕኒንግ አልፎ ማህፀኑን ወደ ላይ ቋርጦ ወደ አንደኛው ፋሎፒያን ቱብ ወይንቶ እና እዛ ውስጥ ለዛ ወር ከኦቫሪ ወይም ከእንቁልጥ እየተለቀቀውን ኤክሴል ካገኘና ከዛ ኤክሴል ጋር ከተዋሃደ በኋላ ብቻ ነው እርግዝና ሊኖርም ይችላል። ታዲያ እርግዝና ካልተፈለገ ይህንን ሂደት በሆነ መንገድ ማስተናከል ያስፈልጋል። contraceptives ወይም ወሊድ መቆጣጠሪያ ወይም birth control መንገዶች ይህንን ሂደት የሚከላከሉ ናቸው። እርግዝና በእንግሊዝኛ pregnancy ወይም conception ይባላል። እና conceptionን የመከላከል ሂደት contraception ይባላል። contra ተቃራኒ ማለት ነው። ስለዚህ ተቃራኒ የእርግዝና ተቃራኒ ወይንም አለማርገዝ ወይንም እርግዝናን መከላከል ነው የሚነግረን contraception። እና እነዚህ ዘዴዎች ደግሞ ያሉት ዘዴዎች contraceptives ይባላሉ። contraceptives በሚከተሉት መሰረታዊ መንገዶች ይሰራሉ። የመጀመሪያው መንገድ ስፐርምን ማገድ ነው ወይም ስፐርምን የሚያግዱ contraceptives ወይም block የሚያደርጉ contraceptives ናቸው። ሁለተኛው መንገድ ደግሞ ስፐርምን የሚያሰናክሉ ወይንም disable የሚያደርጉ ወይም sperm disable የሚያደርጉ contraceptives ናቸው። ሶስተኛው አይነት ወይንም መንገድ ደግሞ ovulation እንዳይከሰት የሚያደርጉ contraceptives ናቸው። አራተኛው መንገድ ደግሞ በሰርጀሪ ማምከን ነው። አምስተኛው መንገድ ደግሞ የተፈጥሮ መንገዶችን መጠቀም ነው። መጀመሪያ የምናያቸው contraceptives sperm cellን block የሚያደርጉት ናቸው። እና የመጀመሪያው contraceptives condoms ናቸው። ሁለት አይነት condoms አሉ። የወንድ condom ወይንም external condom እና የሴት condom ወይም internal condom። external ያው ውጫዊ condom ማለት ነው። እንደምታዩት የወንዶች condom ፒነስን ነው የሚሸፍነው። የሴቶች ወይም ኢንተርናል ወይም ውስጣዊ ኮንደም ደግሞ ከረፔዛውን ወይም ቫጂናውን ነው የሚሸፍነው። የኮንደም ስራ ስፐርም ከቫጂና ጋር እንዳይገናኝ ማድረግ ነው። እናም በኢጃኩሌሽን ጊዜ ወይም ከኢጃኩሌሽን በኋላ የሚለቀቀውን ሲመን ኮንደሙ እዛው ይይዘዋል። ከሌሎች contraceptives በተለየ ኮንደም ስፐርምን ከማገድ በተጨማሪ ሌሎች የተወሰኑ የአባላዘር በሽታዎችን ለምሳሌ እንደ ኤችአይቪ፣ ጎኖራ እና ክለሚዲያን የመሳሰሉትን እንዳይተላለፉ ያደርጋል። ኮንደም ካለ ሕክምና ማዘዣ በዝቅተኛ ዋጋ ማግኘትም ይቻላል። ሌሎች ስፐርም ብሎክ የሚያደርጉ contraceptives ደግሞ ዳይፍራም፣ ሰርቪካል ካፕ እና ስፖንጅ ናቸው። እነዚህ contraceptives ሰርቪክስ ወይም ማህፀን በር ላይ የሚቀመጡ ሲሆን ወደ ማህፀን ውስጥ ስፐርም እንዳይገባ ይከላከላሉ። እነዚህ የማህፀን በር ማገጃዎች ከሌሎች spermicide ከሚባሉ contraceptive ጋርም አንድ ላይ መጠቀም ይቻላል። spermicide ወደ ሁለተኛው የcontraceptive አይነት ወይም መንገድ ያመጣናል። ስፐርምን የሚያሰናክሉ ወይም disable የሚያደርጉ contraceptives። ከስሙም እንደምናየው spermicide ከሚለው ቃል side የምትለዋ ስርወ ቃል መግደል ወይንም ማሰናከል የሚለው ነው የሚያሳይ። ስለዚህ ስፐርምን የሚገድል ወይም የሚያሰናክል ኬሚካል ነው። እነዚህን ኬሚካሎች ከሴክሹዋል ኢንተርኮርስ በፊት ወደ ቫጂና ውስጥ ማስገባት ይቻላል ወይንም ብሎክ ከሚያደርጉ contraceptives ጋርም ተጣምሮ መጠቀም ይቻላል። ይህ spermicide ስፐርሙን መንቀሳቀስ እንዳይችል ያደርጋል፣ ሊገልም ይችላል። እዚህ ጋር የምታዩት ሰርቪካል ካፕ ውስጥ spermicide ክሪም ከተጨመረበት በኋላ ወደ ቫጂና ውስጥ ማስገባት ይቻላል። በዚህ መልኩ የcontraceptive ውጤታማነትን መጨመር ይቻላል። ሶስተኛው የcontraception ዘዴ ወይንም መንገድ በኦቫሪ ውስጥ ያለውን ኤክሴል እንዳይዳብር ወይም ማቹር እንዳያደርግ ማድረግ ነው። ሆርሞን የሚያመነጩ contraceptive ይህንን ማሳካት ይችላሉ። በፋሎፒያን ቲዩብ ውስጥ ኤክሴል ከሌለ ስፐርም ሴል ፈርቲላይዝ የሚያደርገው ነገር አይኖርም እና እርግዝናም አይኖርም።
የሆርሞናል ኮንትራሴፕቲቭስ ምሳሌዎች ኮንትራሴፕቲቭ ፒል አለ። ፒል ማለት ኪኒን ማለት ነው። ይህ ኪኒን በየቀኑ የሚዋጥ ነው። ሁለተኛው ኮንትራሴፕቲቭ ኢንጀክሽን ነው፣ ወይንም ዲፖ ሾት ወይም መርፌን ብለው በየስድስት ወር የሚወጋ አለ። ሶስተኛው የሆርሞናል ኮንትራሴፕቲቭ አይነት ደግሞ የሚቀበር ነው፣ ወይንም በክንድ ውስጥ የሚቀበር የኮንትራሴፕቲቭ አይነት ነው። ይህ እስከ 3 ዓመት በክንድ ውስጥ መቀመጥ የሚችል ነው። እነዚህ ኮንትራሴፕቲቭ ሰው ሰራሽ ወይንም ሲንቴቲክ የሆኑ ሴክስ ሆርሞኖች ያመነጫሉ። እነዚህም ሴክስ ሆርሞኖች ኤስትሮጅን እና ፕሮጀስትሮን ናቸው። ሆርሞኖች ኤግ ሴል ማቹር እንዳይሆን ያደርጋሉ እና በኦቫሪ ውስጥ እንዲቀር ማለትም ኦቪሌሽን እንዳይከሰት ያደርጋሉ። በተጨማሪ ሲንቴቲክ የሆነው ፕሮጀስትሮን በሰርቪክስ ውስጥ ያለውን ፈሳሽ ወይም ሚውከስ በጣም እንዲወፍር ያደርጋል እና በጣም ሲወፍር ስፐርም ሴሎች በዛ ውስጥ ዋኝተው እንዳያልፉ ይሆናሉ ማለት ነው። እዛው ይቀራሉ፣ ሰርቪክስ ውስጥ ወይም ሰርቪክስ ሚውከስ ውስጥ ተጣብቀው ይቀራሉ ማለት ነው። የትኛውም አይነት የሆርሞን ኮንትራሴፕቲቭ ከኤስቲዲ ወይም ከአባላዘር በሽታ እንደማይጠብቁ ወይም መጠበቅ እንደማይችሉ ማስተዋል በጣም ጠቃሚ ነው። ብዙ ዘዴዎች በአንዴ የሚጠቀሙም ሌሎች ኮንትራሴፕቲቭስም አሉ። ለምሳሌ አዩዲ ወይም ኢንትራ ዩትራይን ዲቫይስ፣ ኢንትራ ውስጥ ማለት ነው። ዩትራይን ዩትረስ ነው የሚነግረን ወይም ስለማህፀን ነው የሚነግረን። ዲቫይስ ደግሞ መሳሪያ ነው። ስለዚህ በማህፀን ውስጥ የሚገባ መሳሪያ ማለት ነው። ይህ መሳሪያ የእንግሊዝኛ ፊደል ቲ ቅርጽ ወይም ሼፕ ያለው ሲሆን ከመዳብ ወይም ኮፐር የተሰራ ሊሆን ይችላል፣ ወይንም ሆርሞን የሚለቅ አዩዲም መሆን ይችላል። እነዚህ ሁለቱም መሳሪያዎች በሕክምና ባለሙያ ብቻ ነው ወደ ማህፀን ውስጥ መግባት የሚችለው። ሁለቱም እርግዝናን የሚከላከሉት የስፐርም ሴል የዋና አቅጣጫን በመቀየር እና ወደ ኤግ ሴል እንዳይደርስ በማድረግ ነው። በተጨማሪም ፈርቲላይዝድ የሆነ ኤግ ወደ ማህፀን መጥቶ ግድግዳ ውስጥ ኢምፕላንትድ እንዳይሆን ወይም ወደ ግድግዳ እንዳይገባም ይከላከላሉ። የኮፐር አዩዲ ስፐርም ሴሎችን መግደል ይችላል፣ ምክንያቱም ኮፐር ለስፐርም ሴል መርዛማ ነው። የሆርሞን አዩዲ ደግሞ የሰርቪካል ሚውከስን በጣም በመወፈር ስፐርም ሴል ወደ ማህፀን እንዳይገባም ይከለክላል። በዚህ መልኩ ብዙ ዘዴዎችን የሚጠቀሙ ዲቫይሶች ናቸው። አንድ ዲቫይስ ሆኖ በብዙ መልኩ መከላከል የሚችሉ ናቸው እና ስኬታማነታቸውን በጣም ከፍተኛ ነው። በተጨማሪም እነዚህን አዩዲ ለረዥም ዓመት መጠቀም ይቻላል። የኮፐር አዩዲ በሰውነት ውስጥ ከ10 እስከ 12 ዓመት መቀመጥ ይችላል። አራተኛው የኮንትራሴፕቲቭ አይነት ወይም ዘዴ በቆዳ ጥገና ማምከን ወይንም ስቴሪላይዜሽን ነው፣ ወይም ሰርጂካል ኮንትራሴፕሽን ነው። ይህ በቆዳ ጥገና ማምከን ወይም ስቴሪላይዜሽን ዘላቂ የሆነ የእርግዝና መከላከያ ዘዴ ነው። ማለትም ፐርማነንት ነው፣ ማይመለስ ነው። አንዴ ከተደረገ ወደኋላ አይባልም ማለት ነው። አንዴ ሰርጀሪው ከተደረገ በኋላ ይህ ሰው ከዚህ በኋላ መሃን ይሆናል ማለት ነው። በሴቶችም ውስጥ ይሄ ሰርጀሪ መደረግ ይችላል። ወንዶችም ውስጥ ይሄ ሰርጀሪ መደረግ ይችላል። በሴቶች ውስጥ የሚደረገው ሰርጀሪ ቱባል ላይጌሽን ይባላል እና ፋሎፒያን ቱቡ ይቆረጣል ወይም ይታስራል። እናም ኤግሴሉ በፋሎፒያን ቱብ ማለፍ እንዳይችል ይደረጋል። በዚህ መልኩ አንድ ሴትን መሃን ማድረግ ይቻላል። በወንዶች ውስጥ ደግሞ ቫሴክቶሚ ይባላል። በዚህ ሂደት ወይም በዚህ ሰርጀሪ በቴስቲስ ውስጥ ያለውን ቱቦ ወይም ስፐርምን የሚያጓጉዘውን ቱቦ በመቁረጥና በማሰር ስፐርም ከቴስቲስ ወደ ፒነስ እንዳይሄድ መንገዱ ይዘጋበታል ማለት ነው። አምስተኛው የኮንትራሴፕቲቭ ዘዴ የተፈጥሮ መንገዶችን መጠቀም ነው። በዚህ ክፍል ውስጥ የመጀመሪያው አብስቲነንስ ወይም መታቀብ ነው። አብስቲነንስ ማለት ወይም መታቀብ ከግብረ ስጋ ግንኙነት ወይም ከሴክሹዋል ኢንተርኮርስ መታቀብ ወይም አለመሳተፍ ማለት ነው። ይህ ያው 100%
ውጤታማ ነው ወይም ኢፌክቲቭ ነው እርግዝናን ለመከላከል ማለት ነው። አንድ ሰው አንድ ወንድ ወይም አንድ ሴት ሴክሹዋል ኢንተርኮርስ ካልተሳተፈ ወይም ካልተሳተፈች እርግዝና አይከሰትም። ስለዚህ 100% ኢፌክቲቭ ነው። ሁለተኛው withdrawal ይባላል፣ ወይንም ስኪትን ወይም ፒነስን ማውጣት ከኢጃኩሌሽን ወይንም ከሲመን ከመለቀቁ በፊት ፒነስ ከቫጃይና ውስጥ ማውጣትን ያመለክታል። ስለዚህ ሲመን ከቫጃይና ውጪ ይለቀቃል እና ስፐርም በቫጃይና አይገባም እና ወደ ማህፀን ወይም ወደ ፋሎፒያን ቲዩብ መሄድ አይችልም። የዚህ መንገድ ውጤታማነት በጣም ዝቅተኛ ነው፣ ምክንያቱም በሴክሹዋል ኢንተርኮርስ ጊዜ በትክክለኛው ሰዓት ፒነስን ማውጣት ለማወቅ ይከብዳል እና ሁል ጊዜ ይሄንን መንገድ ከተጠቀሙ የእርግዝና መከሰት እድል ከፍተኛ ነው። ሶስተኛው ዘዴ ደግሞ rhythm method ወይም menstrual cycle tracking ይባላል። በዚህ ዘዴ ውስጥ አንዲት ሴት menstrual cycle ወይንም የወር አበባ ዑደቷን በትክክል በጥንቃቄ እየመዘገበች እየተከታተለችና እያሰላች የኦቪሌሽን ቀኖቹን አውቃ በነዛ ቀኖች ውስጥ ከሴክሹዋል ኢንተርኮርስ መታቀብ ይኖርባታል። ይህ ዘዴ ውጤታማነቱ ዝቅ ያለ ነው፣ ምክንያቱም ክትትሉ በጣም ከፍተኛ ስለሆነ። በተጨማሪ የአንድ ሴት ሜንስትራል ሳይክል ሁል ጊዜ አንድ አይደለም። የተለያዩ የኢንቫይሮንመንታል ሁኔታዎች ወይም የአካባቢ ሁኔታዎች ሜንስትራል ሳይክል ሊቀያየሩ ይችላሉ፣ እንደ በሽታዎች፣ መድኃኒት መውሰድ፣ ጭንቀት እና የመሳሰሉት ለውጦችን ያመጣሉ እና በጣም ከፍተኛ ክትትል የሚጠይቅ ዘዴ ነው እና ለዛም ነው ውጤታማነቱ ዝቅ ያለው። ታዲያ ከነዚህ ሁሉ ኮንትራሴፕቲቭ ዘዴዎች የትኛው የተሻለ ነው? በእነዚህ ሁሉ ኮንትራሴፕቲቭስ ልዩነቶች አሉ። ነገር ግን ለመጠቀም የሚቀል ወይንም ተስማሚ መሆን ከሰው ሰው ወይም ከጥንጥንት ይለያያል። በተጨማሪ የአንድ ኮንትራሴፕቲቭ ውጤታማነት ወይንም ኢፌክቲቭነስ የተጠቃሚ በትክክል መጠቀምን በጣም ይወስነዋል። ለምሳሌ የወንድ ካንደም በትክክል ጥቅም ላይ ከዋለ እስከ 98% ኢፌክቲቭ ወይም ውጤታማ ነው። ይህም ማለት 100 ጥንዶች ካሉ ወይም 100 ሴትና ወንድ ፍቅረኞች ካሉ ለአንድ ዓመት ሁሉም እነዚህ 100 ሰዎች ለአንድ ዓመት ይህንን የወንድ ካንደም በትክክል ወይም በካርቶኑ ላይ ወይም በሹጉ ላይ የተጻፉትን መመሪያዎች በትክክል ተከትለው ከተጠቀሙት ለአንድ ዓመት ከመቶዎቹ ሁለቱ ብቻ ናቸው የሚያረግዙት። ለዛም ነው 98% ውጤታማ ወይም ኢፌክቲቭ ነው። ስለዚህ 2% እርግዝና አለው ማለት ነው። ነገር ግን ሁሉ ሰው ካንደምን በትክክል አይጠቀምም፣ ማለትም በሽጉ ላይ ያሉትን መመሪያዎች አይከተሉትም። ስለዚህ በተግባር ውጤታማነቱ ወደ 82% ይወድቃል። ማለትም ከመቶ ጥንዶች ይህን ኮንደም ለአንድ ዓመት ሲጠቀሙት ወይም በቲፒካል ዩስ ወይም በተለምዶ አጠቃቀም ሲጠቀሙት 18 ጥንዶች ያረግዛሉ። በዚህ መልኩ የኮንትራሴፕቲቭ ፒል በትክክል ጥቅም ላይ ሲውል ማለትም በየቀኑ በተመሳሳይ ሰዓት ከተዋጠ 99% ኢፌክቲቭ ሲሆን፣ በተለምዶ ግን ወይም በተግባራዊ ጥቅም ወይም በቲፒካል ዩሱ 91% ኢፌክቲቭ ነው። ምክንያቱም በተለምዶ ብዙ ሴቶች በየቀኑ በተመሳሳይ ሰዓት መዋጥ ስለሚረሱ። ስፐርሚሳይድ ለብቻው 85% ኢፌክቲቭ ሲሆን በትክክል አጠቃቀሙ፣ በተለምዶ ወይም በቲፒካል ዩስ ደግሞ 71% ነው ኢፌክቲቭነት። በጣም ዝቅ ይላል። አያችሁ፣ በዚህ መልኩ የሌሎቹንም ኮንትራሴፕቲቭ ኢፌክቲቭነት በዚህ ሰንጠረዥ ላይ ታዩታላችሁ። ከ99% በላይ ኢፌክቲቭ የሆኑ የኮንትራሴፕቲቭ አይነቶች ሰርጀሪ፣ አዩዲ እና ኢምፕላንት ናቸው።
ብሎክ እና ዲስኤብል የሚያደርጉ ኮንትራሴፕቲቭስ አብረው ጥቅም ላይ ሲውሉ ኢፌክቲቭነሱ ትንሽ ከፍ ይላል ብሎክ ከሚያደርጉት ኮንትራሴፕቲቭዎች ለብቻቸው ማለት ነው። 100% እርግዝና የማይከሰትበት የኮንትራሴፕቲቭ ሜቶድ አብስቲነንስ ነው ወይንም ከሴክሹዋል ኢንተርኮርስ መታቀብ። ሌሎች የናቹራል ኮንትራሴፕቲቭ ሜቶድስ እንደ ዊዝድሮዋል እና ሪዝም ሜቶድ ኢፌክቲቭነሳቸው ወይም ስኬታማነታቸው በጣም ዝቅተኛ ናቸው፣ ምክንያቱም ለመቆጣጠር በጣም ከባድ ስለሆነ። ሌላ ማስተዋል ያለባችሁ ከነዚህ ሁሉ ኮንትራሴፕቲቭ ዘዴዎች ከአባላዘር በሽታ ወይም ከኤስቲዲ የሚከላከሉት ኮንደምስ ብቻ ናቸው። በተጨማሪ አንዳንድ ኮንትራሴፕቲቭ የጎንዮሽ ጉዳት ወይም ሳይድ ኢፌክትስ አሏቸው። ሴቶችን ብቻ ነው የሚያጠቃው ማለት ይቻላል። እነዚህም ሆርሞናል ኮንትራሴፕቲቭስ ላይ የበለጠ ይታያል፣ እንደ ራስ ምታት፣ ማንቅለሽለሽ እና ከፍተኛ የደም ግፊት ወይም የደም ግፊትን መጨመር። ለዛም ነው የወሊድ መከላከያ ወይም ኮንትራሴፕቲቭ ዘዴ ከመመረጡ በፊት ጉዳቶቹንና ጥቅሞቹን ከእያንዳንዱ ዘዴ ውጤታማነት ጋር ማመዛዘን ያስፈልጋል። በተጨማሪ ከጤና ባለሙያ ጋር በመወያየት ተገቢው የሆነውን ውሳኔ ለመውሰድ ይረዳል።